ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሀገር ሁሉ ሰላማችሁ ብዝት ብዝት ይበልልኝ። ዛሬ ደግሞ ማለት ነው አሁን ኩሽና ነው ያለሁት። ምሳ ሰርተሽ ጠብቂኝ ብላኛለች አለቃ ማለት ነው መድኃኒት ምሳ ሰርተሽ ጠብቂኝ ብላኛለች እና ፍራንክ ላረጋት ነው። ስትመጣ ምን እንደምትለኝ ትሰማላችሁ። እየሰራሁኝ ነው አልሰራሁም ነው ማለት አልሰራሁም ማማ ነው ማለት እና ፍራንክ ላደርጋት ነው ማለት ነው። እኔ ያልሰራሁም በቃ ለምን አልሰራሽም ካለችኝ ደግሞ በቃ ደከመኝ እኔ አልቻልኩም እላታለሁኝ። እምለውን አብራችሁ ትሰማላችሁ። እሷን ላትተዋት ትችላላችሁ። አልሰራሁም በቃ እና ካልሰራሽ ምንድን ትሰድልኛለች ምናምን ታለችኝ ደግሞ በቃ ሸኘኝ ወደ ኢትዮጵያ አባሪኝ በቃ እኔ መስራት አልቻልኩም በቃ ደከመኝ ቤት ታጸዳው አልኩኝ። በቃ ከዚህ በላይ ምን ልስራ ነው የምላት። በቃ እኔ ማጽዳት ነው የምችለው እንጂ መስራት አልችልም ብዬ ጓልባት ያለው ማለት ነው። ከዛ የምትለኝ አብረን እንሰማለን። ትሸኘኛለች ወላ አሸኘኝም አብረን እንሰማለን። እየመጣሁ ነው ብላኛለች። ግን እስከምትመጣ ድረስ እየመጣሁ ነው ብላ ደውላልኛለች። ቶሎ ብለሽ ስሪ ምሳ ቶሎ ስሪ ብላኛለች። ሁሉንም ስሪ ብላኛለች። እኔ ግን ሰርቼ ጨርሻለሁ እና የኔ ማሮች ማለት ነው ምን እንደምትለን አብረን እናያለን። እስኪ ታባረኛለች ወላ ታባረኝም፣ ምን ትሰርበኛል ወይ አሰርበኝም የምትለውን አብረን እንሰማለን። ወይም ማፊ ሙሽክላ ብላ የምታልፈኝ ትችላለች። እሱን አብረን የምናይ ይሆናል ማለት ነው። ውድ ቤተሰቦች እስከዛ ግን ሰብስክራይብ ላይክ አድርጉኝ ማለት ነው። የኔ ማሮች የኔ ቀመሙ እንደምታደርጉ ደግሞ እርግጠኛ ነኝ እና አብረን እየሰራሁ ነው። ለማንኛውም ደግሞ የምሩን እንዳታባረኝ ደግሞ ማለት ነው እና ወዶቼ እቃም እያጠብኩኝ ነው፣ ምሳ እየሰራሁኝ ነው እና አብረን ምን ይሆናል የምታየን የምትለኝ ማለት ነው። እየመጣች ነው ሩዜን ያው በዚህ መልኩ አጥቤያለሁ ማለት ነው። አጠብኩኝ ሩዜን ታጣጠብኩኝ ያው እየሰራሁ ማለት ነው። ለምን እስካሁን ሳልቆየሽ እንዴት ቆየሽ እንድትለኝ ስለምትችል ማለት ነው። ቶሎ ቶሎ ላፍጥነውሳ ላፍጥነውና ደግሞ እንጀራ ገመድ እንዳይበጠስ ትላላችሁ እና ቤተሰቦቼ እምሰራው ዳሳያችሁ ነበረ። ደስ አይላትም እሷ ያው ዩቲዩብን ስለምታየው ማለት ነው እና ደስ ስለማይላት በቃ ለማንኛውም አብረን እንቆይ፣ እንዳትሄዱ ጠብቁኝ። መጣሁ
በዚህ መልኩ ፍሩሜን ሸቀልኩኝ ማለት ነው። አሁን ጨርሻለሁኝ። ምን የምትለኝ ይመስላችኋል? ግን እኔ ራሱ እየፈራሁኝ እንጃ ምን እንደምትለኝ፣ ወይስ ታባረኛለች ወይስ ደግሞ ትቆጣኛለች። በጣም የምትቆጣው አንዳንዴ ደግሞ ላትቆጣኝ ትችላለች። በቃ ማፊ ሙሽክላ እኔ እሰራዋለሁ ምናምን ትለኛለች አንዳንዴ ማለት ነው። ዛሬ ግን ስለደከማትም ያው በቃ የመጨረሻ ነው ታባረኛለች ብዬ ነው የፈራሁት ማለት ነው። እየፈራሁኝ ነው ቤተሰብ፣ ወላሂ እየፈራሁ ነው እንደምትለኝ። አዛንም ወጣ። እስኪ ቆየች ትንሽ እናቁሙ። ቤተሰብ ቀረች እኮ ምን አባት እንደምትሳለኝ እየፈራሁ ነው። ላለቀውም እችላለሁ። ልልቀቅ ወይስ እንዴት ይሻለኛል? ወይ ቤተሰብ ግን እኔ እህታችሁ ቤተሰቦቼ የምንጠብቃችሁ ነበር። እንደ አይነት ቀልዳለን። እንደውም አሁን ክላሴ ገብቼ ነው ወላሂ ሳልነግራችሁ ብዬ እነሷ ጋር እንደ አይነት ቀልድ የለም። ቤተሰብ እናንተ ፍራንክ አደረግኳችሁ ደስ አይልም? ምን እያደረጋችሁ ነበር የጠበቃችሁት? እሷን ፍራንክ ታርቀልኝ እንዳይሆንኩ ይሄ ወላሂ ላዝም ሙቀቱ እንዴት እንዳደረገኝ ማለት ነው። እና ፍራንክ ተደርጋችኋል ቤተሰብ ጋይስ። ስለዚህ ሰብስክራይባችሁ እንዳይለይ ማሮች፣ ወዳችኋለሁ። ወይ ባይ ባይ ቻው።